እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ ቀን በሰላም አደረሳችሁ ደስ ካላችሁ እልልታ ጭብጨባ ለጌታ ለኢየሱስ ክርስቶስ ሃሌሉያ ከነፍሳችሁ ጥልቀት ኢየሱስ ተነስተዋል በሉ አንድ ድገሙ ድገሙ እንደገና ድገሙ እንደገና ይስማ ጠላት ይደገማል ይደገማል አሜን በመላው ዓለም ሆናችሁ ኤን ፕሮግራም በቀጥታ እያያችሁ ያላችሁ እንዲሁም ደግሞ በቤተ ክርስቲያናችን ብራንች በአዲስ አበባ በላይቭ በቀጥታ በጉባኤ ውስጥ እያያችሁ ያላችሁ እልልታችሁን ለጌታ አሰሙ በድሬዳዋ ብራንች ያላችሁ በድሬዳዋ ቅርንጫፍ ያላችሁ ኢየሱስ የተባረከውን እልልታ ከፍ ያለ እልልታ የናዝሬቱ ኢየሱስ ዛሬ ተነስቷል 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 እሱ ሞትን ድል አድርጎ እናንተ አርፋችኋል በተነጋጋ ባለቀለት ጉዳይ እናንተ ወጣችኋል ዛሬ ጠላት እናንተን እያየ ይቅበዘበዛል እንጂ እናንተን አያገኛችሁም ምክንያቱም ተሸሽጋችኋል ምክንያቱም ተሰውራችኋል በአብ ዘንድ በክርስቶስ እናንተ ምን ብላችኋል መልካም የትንሣኤ በዓል ይሁንላችሁ አኖይንቲንግ ቲቪ